ውድ የተከበራችሁ ተመልካቾቻችን እንዴት ናችሁ? ደህና ናችሁ? ዛሬም በአዲስ ቪዲዮ ከች ብያለሁ ማለት ነው። በጣም ጠፍቻለሁ አቃለሁ። በጣም ማለት ነው። አቃለሁ ላይክ ግን ለምን ተጠፋውበት ምክንያቱም በሌላ ቪዲዮ በሰፊው ነው ማስረዳችሁ። እና ግን ዛሬ ሪሱን እንዳያችሁት ነው ጉዞ ወደ ድሬ የምለውን ቪዲዮ ነው ዛሬ ይዘንላችሁ በጣሩ። የመጀመሪያ ቪሎገር ልሰራ ነው ላይክ ቻናላችን ላይ ከዚህ በፊት ፕራንክ እና ሌላ አዝናኝ ሪአክሽን ቪዲዮ ምናምን ነው የሰራ ነው ቪሎግ ሰርቻላቅም እና ዛሬ ቪሎግ ሰራላችኋለሁ። ከዚህ ቀደም እንደምታውቁት ቪዲዮ ፖስቼ ነበር ኢንትራንስ ውጤታችን ይለቀቀልን የሚል የሆነ ቪዲዮ ሰርቼ ነበር። ግን እሱ ከዛ ቪዲዮ በኋላ ምንም ሌላ ቪዲዮ አልሰራሁም ምክንያቱም ማለት በትምህርት ላይ ሌላ ቪዲዮ አልሰራሁም ምክንያቱም ውጤቱ ከመጣ በኋላ ላይክ ማልፈልግ ላይክ እንደወርቁ ማልፈልግ ጓደኞቼ አንዳንድ ያልተሳካላቸው ነበር። ያው ግን ምንም ማድረግ አይቻልም ሁሉ ነገር ፈጣሪ እንደፈለገ ነው እና አልተሳካላቸው። በዛ ሙድ ውስጥ ሆኜ አንድ በጣም የምትታወቀው ከአብሯደጊ ላይክ ሳይሳካለት አንተ ደግሞ ተሳክቶልህ ቪዲዮ መስራት አችልም የሰው ሙድ አልነበረኝም እና ዛሬ ያው ከዛ ሙድ ወጥተን ያው ወዲ ድሬ የሄድነው አሁን መገኘው አዳማ ነው። አዳማ እዚ አልጋዬ ምናምን አዳማ ድረን አሁን ዛሬ ይሄን ቪዲዮ ስቀርጽ ውድ ነው ወጣት ነውና ከወያኔ ወጥቼ እስኪ አዳማ ለመድረስ ላይክ ቪዲዮ ምንም አልተስማማኝም ለመቅረጽ መንገዱም አዛ ነበር ምንም ብቻ አልተስማማኝም ዳስ ዋይ አልቀረስኩም። ግን አሁን ላይክ ሜን ፓርቱ ራሱ እናንተ ማውቅ ያለባችሁ ከአዳማ ያለው ነው። አሁን ባቡርና ባቡር ትኬት ለማየት የነ ነው ካገኘን በባቡር እንሄዳለን ካላገኘን ደግሞ በማኪና ልንወጣ እንችላለን። ስለዚህ ዩኒቨርሲቲ ያልሄዱትም አሉ ዩኒቨርሲቲ እንዴት መሄድ እንዳለባችሁ በሰፊው አሳያችኋለሁ ማለት ነው። ምን አይነት ጭንቅ እንዳለ ምን አይነት ማኪናው ስንሰቃይ ስፔሻሊ ኪሞያይትን ስጪ አዳማ ለመምጣት ያለውን ቪዲዮ መቅረጽ ነበርብኝ። ላይክ አዛ እኔ ራሱ ላይክ ፌንት ነቅሎ ነበር ብትሩኝ ራሱ አይገልጽኝም። በቃ እና እንደዚህ ነበር መጥቻለሁ። ለማንኛውም ድሬ እንገናኛለን ማለት ነው። አሁን የምችለውን ቪዲዮ ድሬ እስከምደርስ እየቀረጽኩ ምናምን አሳያችኋለሁ ማለት ነው። ስለዚህ እኔ ያዝኩኝ አልጋ ይሄን ይመስላል። ያበደ አልጋ ነው። እዚህ ጋር እንዲህ ከጀረስ ጋር ነው ያስነው እና አሁን እስቲ እሱን እናገ ጀለስ በነገራችን ላይ እንድጠብቁኝ ይፈልጋሉ። የት ድሬ? በፍቅር ከተማ እኔ ቪዲዮ አልሰራም ድሬ ሳልጋባ እና ጋይ ስላችኋለሁ። ስለዚህ እስቲ ቁርስም አልበላንም ባቡር ጣባም ልንሄድ ነው ላይክ ትኬቱ ለማየት ያለውን ቪዲዮ ብቻ እየቀረስ እናሳያችኋለን። እናንተ ብቻ ተከታተሉን። ይህን ቻናል ሰብስክራይብ ያላደረጋችሁ ያዳ አንቺ ምን እየጠበቅሽ ነው? እኔ አልገብ ምን አንተሳ ምን ይሄን ቪዲዮ ምን እየጠበቅክ ነው? ሰብስክራይብ ለምንድን ነው ማታደርግ? ምቀኝነት ምን ጠቅማችኋል? አራ ሰብስክራይብ አድርጉ። እስቲ ኢትዮጵያውነት መልካምነት አንድ እንባለው እስቲ እንረዳዳ ላይክ ሰብስክራይብ አድርጉ። በቃ እና ይሄን ቪዲዮ ላይክ ሰብስክራይብ ማድረጋችሁ እንዳትረሱ። እስቲ እንዳው ወደ ባቡር ጣባ ወደ ቁርስ ምናምን እስቲ ብቻ የምቀጥለውን ቪዲዮ ለማየት ተዘጋጁና ቻው ቻው። ባን እንገኛለን ባይ ድሬ ላይ እንድጠብቁ ይፈልጋለሁ። እዚህ ጋር ብራዘር አለ ፊቸር ገብቷል ክንፍ ተሰራዋል። አሁን ሰካ አሁን ደርሰናል። ግባ አብሲ አውራስቲ በጣም ነው ምገርማች ኢተ መንግስት አገመገ ተመልካቾቻችን ተመልሰን መተና እንዳያችሁት ነው መንገዱን ያው ብዙ ላሳያችሁ አልቻልኩም ትንሽ ላሳያችሁ እና አሁን የምንገኘው ባቡር ጣቢያ ነው። እዚጋ አዳማ ባቡር ጣቢያ ነው የምንገኘው። እዚጋ ካብሴ ጋር እንገኛለን። ትኬቱ ስንት ነበር ቆረጥነው? 500 ብር እና ቲፑ ብለ ለቲኬት ቆራጩ 800 ብር ሰጥተናል። አባዴ 1600 ብር ነው ያወጣነው። አወጣው አላልኩም እኔ አላልኩም አብድሪ አጥቻለሁ ያለን
እና ተመልካቾቻችን ይሄን ይመስላል። እስቲ ዞር ዞር ብዬ ላሳያችሁ። ይሄን ይመስላል። በጣም ነው የሚያምረው። ኤግዛክትሊ ቦታው ሀቢቢ ካም ቱ አዳማ ባቡር ስቴሽን። እና ተመልካቾቻችን ያለውን ነገር በደንብ እናሳያችኋለን ማለት ነው። ነው አሁን ባቡር ጣቢያ ነው። ትኬቱን እየቆረጥን ነው። ያው እንደምታውቁት እስቲ ቦታውን ላስቃኛችሁ። ላውን ይወጣ ነው ብራዘር ማታ ሶሳል ካንታይ ራፍክት ላይ ማለት ነው። ያዝ እስቲ ይወጣ ነው እና ማታ 4 ሰዓት ተኩል ነው የምንወጣው። እዚህ በኋላ እንመጣለን። ካሜራማን በደንብ ያዥ ያካል እዥ አለ አባቴ አያሳስብሽ። እና አሁን ይወጣ ነው በፈረስ ጋሪ ነው የምንሄደው አባቴ ቼ ያለ ማና እዚህ ጋር አባቴ በጋሪ ነው እንሄድልህ በጋሪ እዚህ ጋር መዛጋ ተፋርገው አዝሮ አዝሮ አባቴ አትሄጂ አቦና ታዋለ ባን ብር አልከፈሉኝ ሶስት ሰው ስለ አልከፈለኝ ምን ምንድን ነው አባቴ? እስቲ አብሴ እዚህ ጋር አባቴ ጋሪ ጋሪ ችግር የለውም እኛ እዚህ እንት እ ተናዳለ እዚህ እየገረፍከው ናምን ነው እንደዳ አባ እንካ እስቲ አንድ ቪዲዮ ቺም ቪዲዮ ናዝል እንዴት ይዝልናል? እሺ እሺ ግናውና እንዴት ይዝልናል? ናጋቢናው ጋቢናው እስቲ አባ ገብና ገባ ገብና ገባ ተጋው ደዚህ ፈረስ አጥም ታው ባለ ቆስቆሶ በኋላ ቆስቆሶ እንዴት ላላ እዚህ ጋር እንዴት አወጣና እ እያልከ የግር ፍሬም ምናምን አለ ባጃጅ እንዳን በባጃጅ እንዳን ይድ በይድ ብረን ተቀበልና ነው በባጃጅ እንዴድም እኛ በፈረስ ነው በፈረስ ጋሪ ነው ምን ይሄ በፈረስ ነው ምን ይሄ አባቴ ባጃጅ እ ይድ ብርሽን ወዘሽ ነው ብሮዝ ዘናይት ቆይ ማጣዋ አባቴ እዚህ ጋር በፈረስ ጋሪ ባጃጅ ሰለቸን በቃ እ ምራኒ አልመጣም እኔ ልግረፍ እኔ ልግረፍ እዚ አባ ያውና ፍሬን ነው ጀ ይገረፍ ዳጃ ይገረፍ ታረጋለ ቆይ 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 ፈረሱ ምግባ ፈረሱ ግድ ዜሮ በለው ወደዛ ሊያዘው አያ በቀኝ እጅ ፍሬን እሺ አብዚህ ሽቤር ነው እዚህ ጋር ነው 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 እይ እይ አባቺ እንደው ረዳት መጣ ይገረፍ ይገረፍ አምጣ እስቲ ይሄ ልግረፍ ኮንትሮል አረጋው አረ ለጊዜው ያገራ የነዳሽ ነገር ታስካስ ካስ ገረፋ መጣ ማንያ አረ ለ30 ያለው በመግኛ ነው ሰላም ባይ
ቪዲዮ ነው አባቴ ዩቲዩብ ላይ ትገቢያለሽ ሄማት ነው ማረግሽ እንካ እንካ አምጣ 50 ብር መልስልኝ 10 ብር አለ በጣም ነው እሺ ቴንክ ዩ አባቴ በቃ ስምን ዝምቢ አዳማ ብዬ ላውጣልሽ አካሳ ማምሳ ወጅራ አሁን የምንገኘው የአዳማ ከተማ ውስጥ ነው ሾፕ በቃ በባሩ በባቡር እስከምንወጣ ድረስ ይሄ አብዱልቃድር ይባላል ይሄ ጓደኛዬ አስቱ ማራል እሱን ተቀበለኝ ምን ይቀበለኛል አማታስ ከምንወጣ ድረስ ያ ከተማ ውስጥ ዞር ዞር ይያል ነው አራ በእናት እየሰደደ ተበልቃጆችን ትሰድባለ በእናት እና ጋይስ አሁን ጌም ዞን ይየር ነው ጌም ለመጫወት ይየር ነው ቀድም ባልናችሁ መሰረት በፈረስ ጋሪ ወደ ከተማ መጣን ወደ ከተማ አይደለም ወደ ከተማ የመጣ ነው በባጃጅ ነው እና ከተማ አሁን በልተን ሚሳ በልተን ምናምን አሲ ነው ወደ ላይ የሚያከንቀም ገምኪ ወደ ከተማ ወደ ከምበ በጣም ደስ ብሎታል ጀለስ ይታከራል እንደው ዩቲዩብ ላይ አካሲስት ለማሽ